በተለያዩ ትልልቅ አገራዊ ጉዳዮች ላይ የሚመክረው አዲስ ወግ አብይ ጉዳይ ከጽንፎች መካከል ወርቃማውን አማካይ ፍለጋ በሚል የጽንፈኝነትን ሕሳቤ ምክንያትና ውጤት እንዲሁም መፍትሄ ላይ የሚመክር ውይይት እያካሄድ ነው በምዕራፍ በምዕራፍ ተከፋፍሎ በሚደረገው ምክክር የጽንፈኝነት መገለጫና ውጤቶቹ ላይ ሀሳብ ያካፈሉ በጽንፈኝነት ዙሪያ ጥናትና ምርምር የሰሩ ምሁራን ጽንፈኝነት ስነ ፖለቲካዊና ሃይማኖታዊ መገለጫዎች እንዳሉት አብራርቷል የሆነ ነገር ይጎለናል የሆነ ነገር አተናል ወደ ትክክለኛ ማንነታችን ወይም ወደ ትክክለኛ የፖለቲካ ይዘታችን እንመለስ ያጣነው ነገር አለ የሚል አስተሳሰብ የፖለቲካውን ስርዓት እንድወር የማድረግና የተበዳይነት ስሜት ውስጥ ያሉትን ቡድኖች ለዚህ አላማ በመሰብሰብ የመጠቀም አባዜ ይወራዋል ማለት ነው ፖለቲካዊ ጽንፈኝነት ይህ ፖለቲካን ከስሌት ወደ ስሜት የሚያወርድ እንደሆነ በመድረኩ ተነስቷል። ፖለቲካ ወይም ፖለቲካዊ መሰረት ያለው ጽንፈኝነት ፖለቲካ ከዊዝደም ወይም ከጥበብ ማንነቱ ወጥቶ ወደ ስሜታዊ ማንነቱ እንዲያመጣ ያደርጋል የፖለቲካዊ ጽንፈኝነት ማለት ነው ፖለቲካም በሁለት መልኩ ነው የምንከፍለው ማለት ነው በዚህ የተነሳ the ኦፍ ኦፍ ኢሞሽናሊቲ ሌላኛው የጽንፈኝነት መገለጫ ሃይማኖታዊ እንደሆነ በውይይቱ ላይ መነሻ ሀሳብ ያቀረቡ ምሁራን አብራርተዋል ሃይማኖታችን እንዲበደል እንዲገለል ተደርጓል በሚል ውስጣዊና ይህንን ሀሳብ በሚደግፉ ውጫዊ ጫናዎች የሚፈጠረው የሃይማኖት ጽንፈኝነት ውጤቱ በእኩልነት ስም የበላይነትን የሚፈልግ እሳቤ ነው ሲሉ አብራርቷል ለዚህ የሚያበቁ ምክንያቶችንም አንስተዋል ለሃይማኖት ጽንፈኝነት መባባስ አውዳዊ የሆኑ ጉዳዮች በዋናነት የሚጠቀሱት አራት ናቸው አንደኛው ጠንካራ ያልሆነ መንግስት መኖር ሁለተኛው የህግ የበላይነት በአንድ ሀገር ውስጥ ሳይኖር ሲቀር ሶስተኛው የሙስና መስፋፋት አራተኛ ከዚህ ጋር ተያይዞ የወንጀል መስፋፋት እነዚህ ኮንቴክስቹዋል የሆኑ ቡድኖች ወይም ግለሰቦች ወደ ሃይማኖት ጽንፈኝነት እንዲገቡ የሚያደረጓቸው ነገሮች ናቸው የመድረኩ ተሳታፊ ባለሙያዎችም በኢትዮጵያ የሚታዩ የጽንፈኝነት ስንባሌዎችና ሊሰሩባቸው ይገባል ያሏቸውን ሀሳቦች አንስተዋል እኔ ሳልኩት ዲዛይን ብቻ ነው እንጂ የነገሮች ምሳሌ የነገሮች መንገድ የሚለው ሳቢያችን መሄድ ባለብን ርቀት እንደ ህዝብም እንደ ግልም እንደ ሀገርም ወጥሮ የያዘን ይመስለኛል ከዚህ በላይ መሄድ እንችል ነበር ማለት ነው ማካከለኛውን መንገድ መፈለግ አማካዩን መንገድ መፈለግ ማለት አቋም አለመኖር ማለት አይደለም ጥልቀት ያለው ጥናት ላይ የተመረኮዘ ሀሳብ በመንጨት ይቻላል መካከል ላይ ሆኖ እዛ ላይ በደንብ አድርገን መስራት ያለብን ይመስለኛል በበታችነት ስሜት የሚነሳው የጽንፈኝነት አስተሳሰብ ሌላኛው መነሻ እንደሆነ በመድረኩ ተነስቷል ለዚህ የጽንፈኝነት ህሳብ የተጋለጡ ሰዎችን ጥያቄ እንዲያነሱ ማድረግ መፍትሄ እንደሆነም ተጠቁሟል እዚህ የጽንፋዊ አስተሳሰብ ውስጥ የገባበትን ሰው ትልቁ የምናደረግለት ሁለታ እንዲጠይቅ ማድረግ ነው ትክክለኛውን ጥያቄ ከጠየቀ በኋላ ሰው መንጋ መሆን አይችልም እና አይታችሁ ከሆነ በእንደዚህ አይነት ከልቲክ ሙቭመንት ውስጥ ያሉ ሰዎች የሚከለከሉት ነገር መጠየቅ መጠየቅ ወንጀል ነው ምክንያቱም መጠየቅ በጣም ብርሃን ነው ለሰው የጽንፈኝነት ንሳቤ ሙሉ ለሙሉ ለማጥፋት ተደጋጋሚ ምክክሮች ህዝብን የሚያነቁ የምሁራን አሰናሳይ ቡድኖችን ማቋቋምና ተግባራዊ ስራ ማስጀመር እንደ መፍትሄ ተቀምጧል